በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማይና የምድር የሁሉም አምላክ እግዚአብሔር ሆይ ንስሐን የሠራኸው ለጻድቅ አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና ወደ እኔ ወደ ኃጢአተኛው ንስሐ ተመለስ፣ ጸሎቴንና ልመናዬንም ተመልከት። እግዚአብሔር ሆይ ከባሕር አሸዋ ቁጥር ይልቅ ኃጢአቴ በዝቶ እኔ ልጅህ በድያለሁና በይቅርታና በምሕረትህ ዓይን ተመልከተኝ። እግዚአብሔር ሆይ ከበደሌ ብዛት የተነሣ የሰማዩን ከፍታ አይ ዘንድ ላንጋጥጥ አልችልም። በእግረ ብረት ደከምኩ፣ ነፍሴን ከኃጢአት አሳርፋት ዘንድ በዚሁም አላረፍኩም። ቁጣህን አነሳስቻለሁና ክፉውንም በፊትህ ሠርቻለሁና ክፉንም ስጠብቅ የማይረባኝንም ሳበዛ አሁንም በልቦናዬ ጉልበት እሰግዳለሁ። ያንተን ምሕረት እየለመንኩ አቤቱ ጌታዬ በደልኩ፣ ኃጢአቴንም እታመናለሁ፣ እማለላለሁ፣ እለምንህማለሁ። እግዚአብሔር ሆይ ይቅር በለኝ፣ አቤቱ በምሕረትህ ይቅር በለኝ። ለኃጢአቴም አሳልፈህ አትስጠኝ፣ ለዘላለምም ክፋቴን አትጠባበቅ። አምላኬ ሆይ በምድርም ጥልቅ ውስጥ አትበቀለኝ። አቤቱ አንተ ንስሐ የሚገቡ ሰዎች አምላክ ሆይ ቸርነትህ በእኔ ላይ ይገለጽ ዘንድ አግባቤ ሳይሆን በቸርነትህ ብዛት ግን አዳንከኝ። በሕይወቴ ዘመን ሁሉና በጊዜው ሁሉ አመሰግንሃለሁ። የሰማዮች ሠራዊት ሁሉ አንተን ያመሰግናሉ፣ ለዘላለምም ስምህ የተመሰገነ ነው። ሁሉን የምትችል ፈጣሪያችን እግዚአብሔር ሆይ ሌሊቱን እንደ ጠበቅከን በፍጹም ፍቅር አንድነት በሕይወት እንድንኖር አድርገን። አንተ ሌሊቱን ሁሉ ጠብቀኸናልና አቤቱ ሁሉን የምትችል አንተ ወደ ገነት የሚመራ ቸር ርኅሩህ መልአክህን ስደድልን። እንደ ቸርነትህ ብዛት ይቅር በለን፣ እንደ ይቅርታህም ብዛት ኃጢአታችንን አስተሰርይልን። ከእኛ ወገን አንዱንም ከባለሟልነትህ አታውጣው፣ የተለየ አታድርገው። ስምህ በእኛ ላይ ስለ ተጠራ ኃጢአታችንን አስተሰርይልን፣ ቸል አትበለን። ባንተ ፊትና በልጅህ በክርስቶስ ኢየሱስ ፊት ባለሟልነትን እናገኝ ዘንድ ማግኘቱን ስጠን። ከእሱ ጋራ ከመንፈስ ቅዱስም ጋራ ክብር ምስጋና ጽንዕ ያለህ ዓለም ሳይፈጠር ጀምሮ እስከ ዛሬ ከዛሬም እስከ ምጽአት ከዚያም በኋላ ስምህ የተመሰገነ አንተ ይቅርታህና ምሕረትህን ስጠን። የደስታ አምላክ አንተ ፈጣሪያችን ነህና ብዙ ምስጋናህን ወደሚነገርበት ወደ ቤተ መቅደስህ መጥተው የሚደክሙ አገልጋዮችህ የሚሆኑ የወንዶችንም የሴቶችንም ልመናቸውን ተቀበል። ከአንተ ዘንድ የሚገኝ ጥምቀትን፣ ሕይወተ ሥጋን ሕይወተ ነፍስን ለመለመን የመጡትን ኃጢአታቸውን ይቅር በላቸው። የኃጢአታቸውን ሥራ አትመልከት አታስብ፣ ንስሐቸውን ተቀበላቸው። መዓዛው እንዳማረ እንደ ተወደደ መሥዋዕት ልመናቸውን ተቀበላቸው። አቤቱ ፈጣሪያችን ሆይ ሁሉን ታያለህ፣ አንተ ግን አትታይም። አቤቱ ይቅር ባይ መሐሪ የምትሆን በዐይነ ምሕረትህ ተመልከተን፣ ከመዓት ወደ ምሕረት ተመለስልን። አቤቱ እግዚአብሔር ሆይ ቸርነትህ ፈጥኖ በላያችን ይደረግ፣ የፊትህም ብርሃን በሰውነታችን ይገለጽልን። የሚያድነንም ይቅርታ ቸርነትህ ይምጣ ይደረግልን። ደስ የሚያሰኘን ቸርነትህም ይገለጽልን። አቤቱ ከክፉ ነገር ከስህተትም ሁሉ በቸርነትህ ጠብቀን። ተመለሱ እመለስላችኋለሁ ብለህ በረድኤትህ ተቀበለን። በእኛና በአንተ መካከል ያለውን ፍቅር፣ አንድነትን፣ ይቅርታህን አድርግልን። የበደለውን ሰው በንስሐ ወደ አንተ መመለስ ይቻልሃልና
ስፍር ቁጥር በሌለው በቦታ ሁሉ እንሰግድልሃለን። ጮኸን አሰምተን ወደ አንተ በለመንን ጊዜ አንተ ትሰማለህና የሰውነታችንንም ድካም ትሸከምልናለህ፣ ታቃልልልናለህ፣ ኀጢአታችንንም ትታገሰናለህ። አቤቱ ፈጣሪያችን እግዚአብሔር ሆይ መሐሪና ይቅር ባይ ነህና በቸርነትህና በምሕረትህ ይቅር በለን። ዘለዓለም ቸር የሆንክ የአብ የባሕርይ ልጅ አንተ ነህና በዚህ ዓለም ተገለጽክ። ወገኖችህ የሆኑ አገልጋዮችህን በእውቀት በልጅነት ታከብር ዘንድ አገልጋይህ ለምሆን ለእኔም ለባሪያ በጎ ነገርን ስጠኝ። ጥንቱንም ለወዳጆችህ በጎ ነገርን ትሰጣቸዋለህና ለወገኖችህም ድኅነተ ሥጋን ድኅነተ ነፍስን ታድላቸዋለህና በሥጋ መገለጽህን ወደህ በሥጋ የተገለጽክ እንዳንተ ክቡር ልዩ የሚሆን ይቅር ባይና መሐሪ አምላክ ማን ነው? አሁንም እንደ ይቅርታ ብዛት መጠን ይቅር በለን፣ እንደ ቸርነትህ ብዛት በደላችንን በይቅርታ እጠብልን። አቤቱ ከክፉ ቀን መከራ ከዕለተ ምጽአት መከራ ታድነን ዘንድ ከክፉ ሰዎችም ተንኰል ከሐኬት ከሚመጣውም መከራ ታድነን ዘንድ አቤቱ ዓለምን የያዝክ ሁሉን የምትችል ፈጣሪያችን እግዚአብሔር በዚያች ሰዓት ከዚህ ሁሉ መከራ አድነን። እውነት ነው። አቤቱ ፈጣሪያችን እግዚአብሔር ሆይ ረድኤትና ደህንነት የሚገኝ ካንተ ዘንድ ነው እኮ። ጌትነትህን የተማጸኑ ሁሉ ይድናሉ። ባለሟልህን ዳዊትን ከክፉ ጦር ያዳንከው አንተ ነህ። ዳንኤልን ከአንበሳ አፍ፣ ሶስናን ከረበናት እጅ፣ አናንያንና አዛርያን ሚሳኤልንም ከባቢሎን እሳት ያዳንካቸው አንተ ነህ። አቤቱ ፈጣሪያችን ሆይ እኛንም ከአሉተኛና ከአመፀኛ ትውልድ አድነን። ነፍሳችንና ሥጋችንን በቸርነትህ ጠብቅ። ቤተ ክርስቲያንህም በቀናች ሃይማኖትና በምስጋና በጸሎትም ጠብቅ። አቤቱ አምላካችን አባታችን ሆይ በሰማይ የምትኖር ይቅር በለን፣ ወደ ፈተናም አታግባን፣ ከክፉ አድነን እንጂ ለሰይጣን ከመሸነፍ ከመዋረድና ከመውደቅ አድነን። አምላካችን ሆይ በየጊዜው በየሰዓቱ ሁሉ ያለ ድካምና ያለ ሐኬት እናገለግልህ ዘንድ እርዳን፣ አጋዥ ሆነን። በአንድ ልጅህ ቸርነት ከእሱ ጋራ ከመንፈስ ቅዱስም ጋራ ክብር ምስጋና ይገባሃልና በቸርነትህና እንደ ምሕረትህ ዛሬም ዘወትርም እናመሰግንሃለን። አቤቱ ለእያንዳንዱ ልመናውን አስብ። አቤቱ ለእያንዳንዱ ከእናቱ ማኅፀን ጀምረህ አስብ። በቀናች ሃይማኖት የሚኖሩትን ብዙ አሕዛብን አስብ። ሴቶቻቸውን ጠብቅ፣ ጎልማሶቻቸውን አዋቂና ሽማግሎቻቸውን አጽና። በመከራ የተቀጠቀጡትን አድን፣ በስደት የተበተኑትን ሰብስብ። መንገድ ከሚሄዱት ጋራም በረድኤትህ ሂድ። በመከራም የሚጨነቁትን አድን። በጸብ በክርክር በጽኑ አገዛዝ ያሉትን በረድኤትህ አስባቸው። አቤቱ ዓለምን ሁሉ የያዝክ ፈጣሪያችን እግዚአብሔር ሆይ በረድኤትህ አስበን። እግዚአብሔር ሆይ አቤቱ ፈጣሪያችን አምላካችን ሆይ ባልቴቷን የምትረዳ አባት እናት የሌለውን የድሃውን ልጅ ከመከራ የምታድን ለታመሙት ባለ መድኃኒት መንገድ ለሚሄዱት ወደብ ጸጥታ አንተ ነህ። አንተ እግዚአብሔር ልመናውን አኗኗኑር የቤቱን አሳብ መርምረህ ታውቃለህና አቤቱ ይህችን አገር ሌሎችንም አገሮች በአንተ ሃይማኖት ጸንተው የሚኖርባቸውን አድን። ቅዱሳንን ከመናወጥ ከረሃብ ከሌላም ወገን ከሚመጣባቸው ወራሪ አድን። ያማረ የተወደደ ብርሃን ዕውቀትን ግለጽልን። መጠራጠርን ከቤተ ክርስቲያንህ አርቅ።
የምስጋናህ ብርሃን ልጆች ከሚሆኑ ከመላእክት ጋር አንድ ልብ አንድ ቃል ሆነን አብን ወልድን መንፈስ ቅዱስን እናመሰግን ዘንድ ማመስገኑን ስጠን። የስጦታ መጀመሪያ መገኛ ኢየሱስ ክርስቶስ ሆይ አባቱ ኃይሉ ጥበቡ ነው። የዓለሙን ኀጢአት የምታርቅ የእግዚአብሔር በግ አንተ ነህና ይቅር በለን፣ እዘንልን። አባትህ እየሰፈረ በሚያድለው ጥበቡ ከሰማይ ወርደሃልና የሚሞት የሚለወጥ የሆነ አንተ የፈጠርከውን ሟች ተለዋጭ የሆነ ሕዝብህን ታድን ዘንድ በነፋስ ክንፍ የሚሄድ የሚያገለግሉትን መላእክትን ከእሳት ከነፋስ የፈጠራቸው እሱ ነው። ዓለሙን የያዝክ ሁሉን የምትችል አንተ ፈጣሪያችን እግዚአብሔር ሆይ ጸጋን በምታድልበት መንፈስ ወገኖችህን አጽናቸው፣ ደስ አሰኛቸው፣ በመንፈስ ቅዱስም አጽናን። አቤቱ አምላካችን ፈጣሪያችን ሆይ ጸጋህን በምታድልበት መንፈስ ወገኖችህን ደስ አሰኛቸው። የከበደውን የጨነቀውን ነገር የምታቀል አንተ ነህና የተቸገረውን የምትረዳ አንተ ነህ። የሐዋርያት ጌጣቸው፣ የነዳያን ገንዘባቸው፣ ተስፋ ላጡ ሰዎች ተስፋቸው፣ አለኝታቸው አንተ ነህ። ሙታንንም የምታነሳቸው ኢየሱስ ክርስቶስ ሆይ ለአብ ኃይሉ ጥበቡ የምትሆን አንተን እናመሰግንሃለን። የምሕረት ጌታ ፈጣሪያችን ዳግመኛ እንለምነዋለን። አብርሃምን ያዳንከው አንተ ነህ። ነገሥታቱን በወጋቸው ጊዜ ይስሐቅን ከመጣባት ከመታረድ ያዳንከው፣ ያዕቆብን በመንገድ የመራኸው፣ ድንጋዩን ባቆመበት ቦታ ሌሊት በራእይ የታየኸው፣ የተገለጽህበት፣ ዮሴፍን በባዕድ ሀገር ከፍ ከፍ ያደረግከው ፈጣሪያችን እግዚአብሔር ሆይ ሙሴን ከታላቅ ረድኤት ጋር ወደ ግብፅ የላከው፣ ወገኖችህ እስራኤልንም ቀን በደመና ሌሊቱን ሁሉ በእሳት ብርሃን የመራሃቸው፣ በነቢያት አድረህ ትንቢትን የተናገርክ፣ በሐዋርያት ላይ ጸጋህን የገለጽክ አንተ ነህ። በአንድ ቤት ውስጥ ተሰብስበው ሳሉ መንፈስ ቅዱስ እንደ እሳት ሆኖ በላያቸው ወረደ። በሀገር ሁሉ ቋንቋ ተናገሩ። ሰማይና ምድርን የፈጠርክ አንተ ይህንን መንፈስህን ላክልን። በየጊዜው በየሰዓቱ ሁሉ አንድነታችንን ባርክልን፣ አክብረን። ተቀዳሚ ተከታይ በሌለው በአንድ ልጅህ ቸርነት ከእሱ ከመንፈስ ቅዱስም ጋር ክብር ምስጋና ላንተ ይገባል። የዳዊት መዝሙር መዝሙር 90 በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረድኤቴ ነህ፣ በአንተም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዐይኖችህ ብቻ ትመለከታለህ፣ የኀጥኣንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑሉን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅዘፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኵላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኖአልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ አከብረውማለሁ፣ ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91
በእግዚአብሔር መታመን ይሻላል። ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትህን በሌሊትም እውነትህን መናገር። 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ አቤቱ በሥራህ ደስ አሰኝተኸኛልና በእጆችህም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ትልቅ ነው፣ አሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኀጣን እንደ ሣር በበቀሉ ጊዜ፣ ዓመፃን የሚያደርጉም ሁሉ በለመለሙ ጊዜ ለዘላለም ዓለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና ዓመፃንም የሚሠሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ ዕረፍት ያላቸውም ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ ዓመፃ የለም። መዝሙር 92 እግዚአብሔር ነገሠ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም፣ ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም መች እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ የተነሣ የባሕር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ምስጋና ይገባል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውምና፣ የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረዣዥም ተራሮች የእርሱ ናቸውና፣ ባሕር የእርሱ ናትና፣ እርሱም ፈጥሮአታልና፣ የብስንም በእጁ ፈጥሮአታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና፣ እኛ ግን ሕዝቡ የመሰማሪያም በጎች ነን። በምድረ በዳ እንደ ተፈታተኑትና እንዳስቈጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ይህችን ትውልድ 40 ዓመታትን ተቈጥቻት ነበር። ሁሉ ጊዜ ልባችሁ ይስታል፣ እነርሱም መንገዴን አላወቁም አልኩ። ወደ ዕረፍቴም እንዳይገቡ በቁጣዬ ማልኩ። እግዚአብሔር ታላቅ ነውና እግዚአብሔርን አመስግኑት። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ይህ የኦርቶዶክስ ተዋሕዶ የጸሎት ቻናል ነው። ይህንን ቻናል ሰብስክራይብ በማድረግና የደወል ምልክቱ በመጫን ዘወትር አብረን እንጸልይ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። የታመሙት ይፈውስልን፣ የታሰሩት ይፍታልን። በስደት ያሉት እህት ወንድሞቻችን ለሀገራቸው ያብቃቸው። የእግዚአብሔር ቸርነትና የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።